ኢየሱስ ይባረክ። ስለ መንፈስ ቅዱስ ጥቂት ነገር እናገርና በቀጥታ ከዛሬ ቀን ጀምሮ በየጉባኤዎቻችን እንግዳ ነገሮች እየሆኑ 365 ቀኖች ያልቃሉ። በሌላ አባባል በኢትዮጵያ ውስጥ ሰላም እንደሚሆን በዛውም እያወቃችሁ አዎ በዛው ምንም ነገር እንደማይሆን እየተረዳችሁ እግዚአብሔር ምድሪቱን የመንፈስ ቅዱስ አመት ሆኖ እንዲያልፍ እግዚአብሔር አምላክ ፈቅዷል። አሜን። ኢትዮጵያ በመንፈስ ቅዱስ ትረሰርሳለች። አሜን። ኢትዮጵያ በመንፈስ ቅዱስ ትቀባለች። ኢትዮጵያ በመንፈስ ቅዱስ አነጋጋሪ ነገር ከምድሯ ወደ ውጪ ይሰማላታል። በመንፈስ ቅዱስ ክብር ውስጥ ትቀጥላለች። አሜን። ቅዱስ መንፈስ የእግዚአብሔር መንፈስ ወገኖቼ እንድንንገራችሁ ሰውን ሰው ያደረገው ምናምን ተብሎ በፊት የተፎከረ ፉከራ ነበርና እሱ ፉከራ ዛሬ እንደዚህ ይቀየር። ሰውን ሰው ያደረገው ኢትዮጵያ ያደረጋል። ምንድነው ያለ መንፈስ ቅዱስ አገልግሎት የሚባል ነገር የለም። ያለ መንፈስ ቅዱስ ቤተክርስቲያን የሚባል ነገር የለም። ያለ መንፈስ ቅዱስ ቪክቶሪ ወይም ድል የሚባል ነገር የለም። ያለ መንፈስ ቅዱስ ፈውስ የሚባል ነገር የለም። ያለ መንፈስ ቅዱስ መፈታት የሚባል ነገር የለም። ያለ መንፈስ ቅዱስ ተአምራት የሚባል ነገር የለም። ያለ መንፈስ ቅዱስ እግዚአብሔርን ማወቅ የሚባል ነገር የለም። ያለ መንፈስ ቅዱስ ኢየሱስን ማክበር የሚባል ነገር የለም። ያለ መንፈስ ቅዱስ ዝማሬ የለም። ያለ መንፈስ ቅዱስ አምልኮ የለም። አንድ ሰው ብድግ ብሎ የለም ይባል። We have never accept never we have never bafitsu never accept without the holy ghost kazi kan jemro ye egziaber menfes birgit ndalle yitawok zend egziaber be 2014 chemre metallo bloa and so amen ibale amen bizu sow yemimeslew nabiy yemilew sim barasu misara yemeslewa ብዙ ሰው ፓስተር የሚለው ስም የሚሰራ ይመስለዋል። ብዙ ሰው ሐዋርያ የሚለው ስም የሚሰራ ይመስለዋል። ብዙ ሰው ትልቅ ካቴድራል ሰርቶ መቀመጫዎችን ስላበዛ የሚሰራ ይመስለዋል። ብዙ ሰው የሃይማኖት ቀለምና መልክ ስለያዘ የሚሰራ ይመስለዋል። ብዙ ሰው ጥቅስ ስለጠቀሰ የሚሰራ ይመስለዋል። ኖ ሞር የእግዚአብሔር መንፈስ በክብር ይገለጣል። ካልተገለጠ ምንም የምታዩት ነገር የለም። አንድ ጊዜ እንደዚህ አለ catch the spirit not only the word ቃሉን ብቻ ሳይሆን መንፈሱንም ያዝ። ቃሉ ጥክሱ ብቻ በራሱ የሚሰራው ነገር የለም። ይሄ የምታነባው ጥቁሩ መጽሐፍ የሚሰራው የእግዚአብሔር መንፈስ ሲኖርበት ብቻ። እግዚአብሔር ቃል በብዙ ቦታ ሲናገር ሊዚህ ይላል በተሰሎንቄ መጽሐፍ ላይ ሃማጂካ ኖ ፍሪክላር ወንጌላችን በኃይ በመንፈስ ቅዱስ እንጂ በቃል ብቻ ወደናንተ አልመጣም። the word only የሚባል ነገር አለ ማለት ነው። ቃል ብቻ በሉስቲ ተናገሩ መጽሐፍ ሲናገር በቃል ብቻ ወደናንተ አልመጣም። with the power with the holy ghost touch no one ኢየሱስ ይባረክ። አሜን። እንደገና ጳውሎስ ለቆሮንቶስ ሰዎች ሲነግርላችሁ እናንተ አላችሁ ማካኑ ቭሬጃግሊ ብራዲያማ እምነታችሁ በእግዚአብሔር ኃይል እንዲሆን ቃሌም ስብከቴም መንፈስንና ኃይልን በመግለጥ እንጂ በሚያባብል ቃል አልነበረም ማለት። ይሄ እንግሊዘኛው enticing words bulky word ይለዋል። ልክ ዝናብ እንደሌለው ደመና ነው። ያለ መንፈስ ቅዱስ ምንም ነገር ጩሁና የለም በሎ። አንድ ሰው ታላቅ የእግዚአብሔርን ማንነት revealed manifest ማረክ አለበት። he should have to hold the spirit of god የእግዚአብሔርን መንፈስ መያዝ አለበት። የእግዚአብሔር መንፈስ ብዙ ትርፍ አለው። አንድ ሰው ወደ ህይወቱ ኢንቫይት ካረገ ኢየሱስን ማየት የሚፈልግ ሰው ብድግ ብሎ መንፈስ ቅዱስ ይበልባካች ተጀመረ።
አገልግሎታችሁ እንዲቀየር መትፈልጉ ስንትናችሁ? ስራችሁ እንዲቀየር መትፈልጉ ስንትናችሁ? ቋንቋችሁ ፌቨር ሞገስ እንዲኖረው መትፈልጉ ስንትናችሁ? በጠላቶቻችሁ ሰፈር መክበድ የምትፈልጉ ስንትናችሁ? ምንም አይነት ተግዳሮት በፊታችሁ እንዳይቆም የምትፈልጉ ስንትናችሁ? የእግዚአብሔር መንፈስ ዛሬ አይ ፕሮፌሳይ በእያንዳንዳችሁ ላይ ይቀመጣል። አንድ ሰው ሳብ አርጎ ያባቴ መንፈስ ይበልባካል። አንድ ሰው አሜን ይበል። አንድ ሰው አሜን ይበል። አንድ ሰው አሜን ይበል። እግዚአብሔር ፈጽሞ በሰው ላይ በፍጥረት ላይ በማንኛውም ነገር በቁጣ የሚነሳው የእግዚአብሔር መንፈስ አፍሊክት ያረጋችሁ የነካችሁ ሰዓት በግልጽ ሲናገር ቅዱሱን መንፈሴን አታስመሩ ይላል። ያስመረሩትን በምድረ በዳ ጨረሳቸው ይላል። መንፈስ ቅዱስ ላይ ሲሪየስ ነው። አሁን እግዚአብሔር በሰራው በተናገረው ከባድ ቃል ምድር ሆነች። ኢየሱስ ክርስቶስ ተላከ፣ ቃል ሆኖ መጣ። ምድር ላይ ስለ ሁሉ ቤዛ ይሆን ዘንድ እግዚአብሔር ፈቀደ። አሁን እኔ እሄዳለሁ አለ። ከዛስ ልከዋለሁ አለ። አሁን ያለው ኢየሱስም አይደለም እግዚአብሔርም አይደለም። ራይት ናው በምድር ላይ በዚህ ኢንታየር ወርልድ ላይ ያለው የእግዚአብሔር መንፈስ ብቻ ነው። የእግዚአብሔር መንፈስን የማያክሰው ኢየሱስን አያቅም። የእግዚአብሔርን መንፈስ የማያክሰው እግዚአብሔርን አያቅም። ከመንፈስ ቅዱስ ጋር ህብረት ያለው ግን እኔ አለ እኔና እንመጣለን በርሱም መኖሪያ እናደርጋለን። ኑክራ አማጁቫ ኢየሱስን ክርስቶስን ማን ነው? ከ2000 ዓመት በፊት የነበረ ፊት ለፊት ያየው በስጋ ያየው ማን ነው? ማን ነው እዚህ ውስጥ አለ ወይ? ኢየሱስ የሚባለውን ነገር በሞኝነት እንድትቀበልና በሕያውነት እንዲገለጥል የረዳ የእግዚአብሔር መንፈስ ነው። መንፈስ ቅዱስ ከሌለ ኢየሱስን አታውቀው። አትዋሽ። ይሰማል? አኖይንቲንግ ቲቪ የትኛውም ሪሊጅን ውስጥ ነው። የእግዚአብሔር መንፈስን የማታውቁ ከሆነ እግዚአብሔርን አታውቁም፣ ኢየሱስንም አታውቁም። አታታሉን። ያለ እግዚአብሔር መንፈስ ሰማይ አይታወቅም። ቬግ ነው፣ ዝግ ነው። አሜን፣ አሜን፣ አሜን። አንድ ሰው እግዚአብሔርን ማወቅ ከኢየሱስ ጋር ህብረት ማድረግ ከፈለገ አንድ ሰው እጆቹን ያንስና የሬስቶሬሽን ታይም ነው ጩሁና መንፈስ ቅዱስ በለው። ኢየሱስ ክርስቶስ ምርጫ ሰጠ። the better choice ምንድነው? ያ እኔ ብሄድ ይሻላችኋል፣ ይሻላችኋል። የኔ መሄድ በጣም የሚሻል ነገር ነው። ምክንያቱም እኔ ካልሄድኩ አይመጣም። ማአኑ ግላቭሪዲያማ ይሄ የወንጌል እውነት ነው። እሄዳለሁ፣ እሱን ልከዋለሁ። እሱ በመጣ ጊዜ እማልደርስበት ሁሉ ይደርሳል። እጆቻችሁን አንሱና አንድ ጊዜ ኢትዮጵያ ከዚህ በኋላ ኢትዮጵያ ሆና እንድትቀጥል በኢትዮጵያ ላይ ክብር ማየት እግዚአብሔር አምላክ በሞገስ እንዲገልጣት ከፈለጋችሁ በየትኛውም ዓለም ያላችሁ በዩቲዩብ በፌስቡክ በ24 ሰዓት የቴሌቪዥን አገልግሎት የምትከታተሉ ስሙኝ፣ የእግዚአብሔር መንፈስ ዓመት ነው 2014። ኢንቫይት ሂም ሂ ኢዝ ጎይንግ ቱ ኢንቬድ ዩር ላይፍ። ሕይወታችሁን ይወረዋል። አንድ ሰው ከጉባኤ ድምፅ ያሰማ መንፈስ ቅዱስ ብሎ ያሰማ ጩና መንፈስ ቅዱስ በሉ። መንፈስ ቅዱስ የሚፈራ አምላክ ነው። አሜን፣ አሜን። ያለ መንፈስ ቅዱስ የሚሆን ነገር የለም። እግዚአብሔር አምላክ ምድሪቱን ማክበድ ስለፈለገ እንዲህ እንዳለ ነገረኝ። ምድሪቱ ላይ ከባድ ነገር ማምጣት ስለፈለገ ይሰማቸዋል። አንድ ሰው አሜን ይሰማዋል ወይ? ሱፐርናቹራል ከተፈጥሮ በላይ የሆነ አቅም ይዞ መንቀሳቀስ የሚፈልግ ማን ነው? እጆቻችሁን አንሱ። መንቀሳቀስ የሚፈልግ ፌቨር በገንዘብ በቅባት አይመጣም። ፌቨር ካምስ ዊዝ ዘ ሆሊ ጎስት። በእግዚአብሔር መንፈስ ግን ሞገስ ይመጣል። አንድ ሰው አሜን ይበል። አንድ ሰው አሜን ይበል። ድልና ስኬት በጥረት አይመጣም። ላብህን በማላብ አይመጣም። ይህንን የሚሰጠው የእግዚአብሔር መንፈስ ነው። ይሄ ማለት የእግዚአብሔር ቅባት ነው። እጆቻችሁን አንሱና መንፈስ ቅዱስ በሎ ወደ እኔና በሎ። አሜን። ስለ እግዚአብሔር መንፈስ ስናገር መንፈስ ቅዱስ በእኛ ውስጥ የሚባል የእግዚአብሔር እውነት አለ። መንፈስ ቅዱስ ከእኛ ጋር የሚባል የእግዚአብሔር እውነት አለ። መንፈስ ቅዱስ በእኛ ላይ የሚባል የእግዚአብሔር እውነት አለ። ዛሬ እግዚአብሔር አምላክ የተናገረኝ ኦልሬዲ ዌን ዩ ሪሲቭ
የእግዚአብሔርን ልጅ ኢየሱስን ስትቀበል የእግዚአብሔር መንፈስ ውስጥ ገብቷል። የሚያስፈልገህ ለኢምፓወርመንት ካላ የሚመጣው ላይ ላይ የሚወርድ መንፈስ ነው። ይሄ ደግሞ የመንፈስ ቅዱስ አመት ስለሆነ ግድ ነው ከዛሬ ጀምሮ በላይ ላይ ይቀመጣል። አንድ ሰው አሜን። እስቲ አንድ ሰው ጮሆ ነው ይቀመጣል ይበል። አሜን ነው ወይ? አንድ ሰው አሜን ይበል። ምንድነው መንፈስ ዓለም ላይ ያለ ቴክኖሎጂ? እዚህ ጋር እንደዚህ አይነት ሰው በእንደዚህ አይነት ነገር ታስሯል። ስለዚህ ያ የሰራው ነገር ደግሞ አጋንንት ነው፣ ቁጥራቸው ይሄን ያህል ነው። በላሁን ውጣ ስል እዛ ውጪ ያለው የሚጮህበት የዚህ ቃልና ሪስፖንድ የሚያደርገው ነገር ግንኙነት ያለው የተሰራው በእግዚአብሔር መንፈስ መለኮታዊ ጉልበት ነው። ይሄንን የሚፈልግ ሰው ብቻ የገባው ሰው ብቻ ከመንፈስ ቅዱስ ጋር ህብረት ለማድረግ እግዚአብሔር በዚህ ባወጀው ዓመት ውስጥ ራሱን ይለቀዋል። አሜን። አንድ ሰው አጠገቡ ያለውን ሰው ነካ ያርግና የመንፈስ ቅዱስ ዓመት ነው በሎ። በዚህ ዓመት በሎ የምትከብድበት ቃል የሚሰማበት የምትከብርበት ዓመት ነው። አሜን። ጃቡ ጋሊ ማራዲ ያማስ ማነው መንፈስ ቅዱስን የሚወደው? ስትወጡ እያንዳንዳችሁ ስቲከሮች ይዛችሁ ወጡ። አሜን። ራማኑ ስቲቫካቺ ካሎቭ ሮዲያማ ስንት ሰው አለው? ይሄ ኦ ኦልሬዲ ሁሉም አለው። ጄማኩ ቫራዲያማስ አሜን አላለም አንድ ሰው? የምን ዓመት ነው? መንፈስ ቅዱስ የመንፈስ ቅዱስ ዓመት። መጽሐፍ ቅዱሳችሁ ላይ ቤታችሁ ላይ ምን የምን ዓመት እንደሆነ ሪማይንድ አድርጎ መንፈስ ዓለም የሚሰራው እንደዚህ ነው። ኢየሱስ ይባረክ። አሜን አሜን። ይሄ ለአንድ ሰው ለአንድ መንፈሳዊ ሰው ሰጣለሁ። 2014 የምን ዓመት ነው? የምን ዓመት ነው? የምን ዓመት ነው? የምን ዓመት ነው? መንፈስ ቅዱስ አስተማሪ ነው። አሜን። እግዚአብሔር ቃል ሲናገር ዮሐንስ ወንጌል ምዕራፍ 14 ቁጥር 26 ላይ እንደዚህ የሚል ቃል ታገኛላችሁ። አብ በስሜ የሚልከው ግን መንፈስ ቅዱስ የሆነው አጽናኝ እርሱ ሁሉን ያስተምራችኋል፣ እኔም የነገርኳችሁን ሁሉ ያሳስባችኋል። The real teacher እውነተኛው አስተማሪ መንፈስ ቅዱስ ነው። ሰው ይደባልቃል፣ ኤክስፒሪየንሱን ያስገባል፣ ልምዱን ያስገባል፣ የራሱን ታሪክ ያስገባል። ከሰማይ ጋር የተገናኘ ሰው ምን አይነት ነው ካላችሁ፣ ከመንፈስ ቅዱስ የተማረ። ከመንፈስ ቅዱስ የተማረ ሰው፣ መንፈስ ቅዱስ ያስተማረው ሰው ሁልጊዜ እውነት ይናገራል። እውነቱም ደግሞ የማይወድቅ በሰው ፊት እንደ ገለባ የማይቃጠል ሚዛን ያለው ትሩዝ ይዞ ይነሳል። እግዚአብሔር አምላክ መንፈስ ቅዱስን አስተማሪ ነው ይሉ የመንፈስ በላያቸው ላይ ያረፉ ሰዎችም እውነተኛ አስተማሪዎች ናቸው። መንፈስ ቅዱስ የመጀመሪያው ምንድን ነው? አስተማሪ ነው፣ ያስተምረናል። እስቲ እጆቻችሁን አንሱና የእግዚአብሔር መንፈስ በሉ ከዛሬ ጀምሮ በሌሊትና በቀን ያስተምረኛል በሉ፣ ከእርሱ እማራለሁ በሉ። አሜን። የእግዚአብሔር መንፈስ አስተማሪ ነው። ሁለተኛው የእግዚአብሔር መንፈስ አጽናኝ። ዮሐንስ ምዕራፍ 14 ቁጥር 26 ላይ የእግዚአብሔር ቃል እዛው ላይ ሲናገር እንደዚሁ ላይ ማኑክ ራአቪ ዤኖ ኦሊ ጋራባዲያማስ አሜን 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 አሜን። ኢየሱስ ጌታ ነው። አብ በስሜ የሚልከው ግን መንፈስ ቅዱስ የሆነው አጽናኝ ይሏል። ሂ ኢዝ ኤ ሪል ኮንፎርተር። ሰው አንዳንድ ጊዜ ስሙኝ፣ የማይነሱ ችግሮች አሉ ከሰው ህይወት፣ የማይፈወሱ ህመሞች አሉ ሰው ህይወት ውስጥ። እግዚአብሔር አምላክ ዲቫይን ዓለም ላይ ወይም መለኮት ዓለም ላይ በእርሱ ቅዱስ በሆነው መንፈስ በማጽናናት የሚያስቀምጣቸው ሰዎችን የሚያስገር እንዴት ተሸከምከው? እንዴት ከእግዚአብሔር ጋር አትጣላም? እላይ ላይ እኮ የደረሰብህ ነገር ይሄ ይሄ ነው ስትሉት ሰውየው ቆመዋል። ይሄ ሰው በመንፈስ ቅዱስ የተጽናና እግዚአብሔርን ተስፋ የሚያደርግ በልቡም ምንም የማያስብ ማጉረምረምን የማይናገር ሰው ነው። ይሄ ሰው ምን አይነት ነው? የእግዚአብሔር መንፈስ ያጽናናው ሰው ነው። ሪል ኮምፎርተር ነው። መንፈስ ቅዱስ ያጽናናል።
በመንፈስ ቅዱስ መጽናናት ከሰው መጽናናት ይበልጣል። ሰው ሁለቴ ነግሮ የነገረ የመጽናናት ቃል ራሱ ጥያቄ ነው የሚሆነው። እሱ ቢሆንበት በርግጥ በዚህ በማጽናናት ቃል ያቆማል ወይ ትላለች። አንዳንድ ጊዜ አይዞ በርታ ችግር የለም ምናምን ይላቸዋል ሰው። ግን እሱ ላይ ቢደርስበት የመጨረሻው ተሰብሮ የሚቀመጠው እሱ ነው። ሰው በአፉ ነው የሚለው። የእግዚአብሔር መንፈስ ግን በሆነብህ ነገር በማጽናናት ሲገለጥ አላልፍም ያልከውን ነገር አልፈ፣ አልሸከምም ያልከውን ነገር ተሸክመ፣ አልችለውም ያልሽውን ነገር ችለሽ፣ አላልፈውም አልወጣውም ያልሽውን ነገር ወጥተሽ ታይዋለሽ። ለምን? የእግዚአብሔር መንፈስ ሪል ኮምፎርተር ነው፣ እውነተኛ አጽናኝ ነው። ኢየሱስ ይባረክ። አሜን አሜን አሜን። ሶስተኛው የእግዚአብሔር መንፈስ የሚሰጥ ጌታ። እነኚህን ሁሉ በ2014 በሕይወታችሁ በኢየሱስ ስም ይሆናሉ። አንድ ሰው ከመንፈስ ቅዱስ እማራለሁ ይበል። በመንፈስ ቅዱስ እጽናናለሁ ይበል። በኢየሱስ ስም በ2014 ይሄ ይሆናል። ሶስተኛው ከመንፈስ ቅዱስ ትቀበላላችሁ። መንፈስ ቅዱስ ሂ ኢዝ አ ቬሪ ቬሪ ወንደርፉል ጊቨር ነው። በጣም በሚገርም ሁኔታ ሰጪ ነው። አሜን። ከሚሰጠው ነገር ግን የሚገርመው ነገር ከፍጥረት ዓለም አይጀምርም። የሚሰጠው መለኮት ዓለም ያለውን የመለኮት ዓለምን የያዘ ሰው ፍጥረቱ ዓለም ላይ ጠርቶም ተናግሮም ቃል አውጥቶም የራሱ ያረጋል። ዋናው ነገር ግን ከሰማይ መቀበል ነው። እግዚአብሔር አምላክ ዘንድሮ እቺን ዓመት እንዳለፍን 2014 እግዚአብሔር የገባው ተስፋ ውስጥ በመንፈስ ቅዱስ ዓመት የሚቀመጥ ሰው ወይም በመንፈስ ቅዱስ ዓመት ውስጥ የሚገባ ሰው የሚጠብቀውን ማንኛውን መንፈሳዊ ነገር እስኪ አንድ ሰው እዚህ ውስጥ እዚህ ውስጥ እዚህ ውስጥ እዚህ ውስጥ እዚህ ውስጥ እዚህ ውስጥ ካለ ሰው እዚህ ውስጥ ካለ ውስጥ እዚህ ውስጥ ካለ ውስጥ የጠላቶቹን ሴክሬት የጠላቶቹን ሚስጥር ገና ከማድረጋቸው ከማምጣታቸው በፊት ማወቅ የሚፈልግ ማን ነው እዚህ ውስጥ? ማወቅ የሚፈልግ በናዝሬቱ ጌታ በኢየሱስ ተቀበሉ፣ ተቀበሉ። አሜን። መንፈስ ቅዱስ ይሄንን ይሰጣል። የሚገርመው ነገር አኮርዲንግ ቱ ሂዝ ዊል ነው የሚለው። እንደ ፍቃዱ ለእያንዳንዱ እያካፈለ ይሰጣል ይላል። ለአንዱ ታምራትን፣ ለአንዱ መለየትን፣ ለአንዱ ልሳንን፣ ለአንዱ ትንቢትን፣ ለአንዱ የመፈወስ ስጦታ፣ ለአንዱ ትንቢትን መናገር፣ ለአንዱ በልሳን የተረጎመው የተነገረው መተርጎም፣ ለአንዱ በልሳን መናገር፣ ለአንዱ የእምነት ስጦታ፣ ለአንዱ እንደዚህ፣ ለአንዱ እንደዛ ይሰጣል። መንፈስ ቅዱስ ሰጪ ነው። በ2014 ዓመተ ምህረት ያለ መንፈስ ቅዱስ ስጦታ አትሆንም፣ አትሆኝም። ብድግ አርጊና መንፈስ ቅዱስ በይ። አንድ ሰው አሜን አላለም? አንድ ሰው አሜን ይበል ባካችሁ። መንፈስ ቅዱስ ምንድን ነው? ሰጪ ነው በሉ። ምን ይሰጣል? እስኪ አንድ ሰው ይወላችሁ። አንዳንድ ጊዜ ዝም ብላችሁ ከሆነ ነገር ውስጥ አትጠብቁ። መጽሐፍ ቅዱስ የሚናገረውን አንደኛ ቆሮንቶስ ምዕራፍ 12 11 ከ7 እስከ 11 ስታዩ እንደዚህ የሚል ቃል ታገኛላችሁ። ስሙኝ፣ ሰጪ ከሆነ የሚጠየቀው እሱ ነው። አንድ ሰው አሜን አላለም? ቁጥር 7 እና ቁጥር 12 ላይ 11 ላይ እንደዚህ ላይ ነገር ግን መንፈስ ቅዱስን መግለጥ ለእያንዳንዱ ለጥቅም ይሰጠዋል። ከዛ በኋላ ለአንዱ ጥበብ መናገር በመንፈስ ይሰጠዋል፣ ለአንዱም በዚያው መንፈስ እውቀትን መናገር ይሰጠዋል፣ ለአንዱም በዚያው መንፈስ እምነትን ይሰጠዋል፣ ለአንዱም በዚያው በአንዱ መንፈስ የመፈወስ ስጦታ፣ ለአንዱም ታምራት ማድረግ፣ ለአንዱም በዚያው መንፈስ እምነት፣ ለአንዱም በአንዱ መንፈስ የመንፈስ ስጦታ፣ ለአንዱም ታምራትን ማድረግ፣ ለእያንዳንዱ ትንቢትን መናገር፣ ለአንዱም መናፍስትን መለየት፣ ለአንዱም በልዩ ልሳን ወልዩ አይነት ልሳን መናገር፣ ለአንዱም በልሳኖች የተነገረውን መተርጎም ይሰጠዋል ይልና ይህንን ሁሉ ግን ያ አንዱ መንፈስ እንደሚፈቅድ ለእያንዳንዱ ለብቻው እያካፈለ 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 ለእያንዳንዳችሁ ይሰጣል። አሜን እላችሁ። ዶንት ኮፒ። የኮፒ መንፈስ በ2014 የተወጋ ይሁን። ተመሳሳይ ትንቢት ሰው እንደሚናገረው ለመናገር እንደዚህ ይታየኛል ብሎ የሚናገር የሆነ እዛ ጋር ሰው ይታየኛል። ኮፒ ብቻ ከሆነ ሰው ከሆነ አገልጋይ ከሆነ ምና ኮፒ ተው። ኮፒ ምንም አያረግልህም። በ2014 ሰጪ አለ፣ እርሱም መንፈስ ቅዱስ ነው። ትንቢት ነው ይሰጥሻል፣ መፈወስ ነው ይሰጥሃል፣ ታምራት ማድረግ ይሰጥሃል።
በልዩ አይነት ልሳን መናገር ይሰጥሻል። የምነ ስጦታ ይሰጣሃል። አሜን። የመለየ ስጦታ ይሰጥሻል። አንድ ሰው አሜን ይበል። ማን ነው ሰጪው? ጆቻችሁን አንሱ። መንፈስ ቅዱስ በሉ። ስጠኝ በሉ። በኢየሱስም በ2014 ምን አይነት ስጦታ ነው የምትፈልጉ? አጠገብ ያለውን ሰው ጠይቀው። የመንፈስ ቅዱስ አመት ነው። አሜን። የመንፈስ ምን አይነት ነው የምትፈልጉ? ጠይቀው። ምንድን ነው የምትፈልጉ? ምን ቢኖር ነው መንፈስ ዓለም ላይ ደስ የሚል? ምን ቢኖር? በጌታ በኢየሱስ ክርስቶስም የመንፈስ ቅዱስ አመት ነው። እያንዳንዳችሁ ከመንፈስ ቅዱስ ትቀበላላችሁ። እያንዳንዳችሁ ከእግዚአብሔር መንፈስ ትቀበላላችሁ። ውጭ ያላችሁ ውሰዱ፣ ቀበላለሁ በሉ። የምን አመት ነው? ስጦታ የምትቀበሉት ከማን ነው? በነገራችን ላይ መንፈስ ቅዱስ የራሱ ፍቃድ አለ። አኮርዲንግ ቱ ሂዝ ዊል ነው፣ እንደ ፍቃዱ ለእያንዳንዱ ፎር ኢች ኦፍ ዩ ነው የሚለው። ለአንዳንዶች አለ፣ ለእያንዳንዱ እያካፈለ ይሰጣል። ይሰጥሻል። ይሰጣቸዋል። መንፈስ ቅዱስ ሰጪ ነው በሉ። እባካችሁ በኢትዮጵያ ላላችሁ አገልጋዮች፣ በኢትዮጵያ ላላችሁ ምእመናን እንደ ብላችሁ እከሌ ብላችሁ ዝም ብላችሁ አትነሱ። በኮፒ የሆነ ነገር ለማድረግ ጥረት አታርጉ። መንፈስ ዓለም ላይ መጠለፍ የሚባል ነገር አለ። ሰው ብዙ ሰው አያውቅም። ሲመጠለፍ በሉ ስፒሪቹዋል ሃይጃክ የሚባላል። ሰው ትንቢት ስጦታ እንዳለው ሰው የሆነ ነገር ይታየኛል ምናምን ማለት ሲጀምር አንዴ ይታገሰ፣ ሁለተኛ ግን ደጋግመ ስታረግ ያልተሰጠህን ስትል የሟርት መንፈስ ይገባባል። ስፒሪቹዋል ዓለም ላይ ስፒሪቹዋል ሃይጃክ አለ፣ ትጠለፋል። እግዚአብሔር ባልሰጠ ነገር ኃላፊነት አይወስድም። እረፍ። የምትጠይቀው ማንን ነው? የሚጠየቀው ማንን ነው? ማን ነው የሚጠየቀው? ከማን ነው የምትቀበሉት? አስጨነቀህ አንተ? ምን አስጨነቀ እንደዚህ ምናምን? እያያችሁኝ ነው? በደንብ ስሙ። ኢትዮጵያ ላይ ተረት ተረት ይቆማል። ይሄን አላለኝ ማን ሰው? ኢትዮጵያ ምድር ላይ ተረት ተረት ይቆማል። የኮፒ አገልግሎትና ኮፒ ይቆማል። እንደ ከሌ ብሎ በታክቲክና በቴክኒክ ይቆማል። በናዝረቱ ጌታ በኢየሱስም መንፈስ ቅዱስን የሚዳፈሩ ሰዎች ይሆናሉ። እንደዚህ የሚያደርጉ በ2014 ብዙ ጉድ እንሰማለን። አንድ ሰው አሜን አላለኝም? ለምን አትወስድም አሜን ብለህ? ህዝቡ የእግዚአብሔር ህዝብ ነው። የእግዚአብሔርን ሰዎች ለማሸፈት በኮፒና በታክቲክና በቴክኒክ አገልግሎት ያላችሁ መስላችሁ የምትወጡ ሰዎች ጉዳችሁ ይፈላል። ማስጠንቀቂያ ነው። ጉዳችሁ ይፈላል። ምክንያቱም እግዚአብሔር በመንፈሱ ያልሰጠውን ይቀጣዋል። እጆቻችሁን አንሱ። ኦ ማኒካ ሮቫ ዲያማ፣ የዚህ ሰለባ አንሆንም። አንድ ሰው ጮሆ አሜን ይበል። ዛሬ አመቱ ሳይገባ የሚያናግረው የእግዚአብሔር መንፈስ ነው። በናዝረቱ ጌታ በኢየሱስ ስም የኮፒ የትሪክ የምናምን አገልግሎቶች በኢየሱስ ስም ከምድራችን ላይ ይሰበራሉ። አሜን። አጠገባችሁ ያለ ሰው ከዚህ በኋላ በሉት፣ ያልተሰጠህን በሉት፣ አትነካም፣ አትደፍርም፣ የተሰጠህን ብቻ ይዘህ ትቀጥላለህ። ከፈለክ ግን ትጠይቃለህ፣ እርሱ መንፈስ ቅዱስ ይሰጣል። ምን አለ? በትክክለኛው መንገድ ነው። በትክክለኛው መንገድ። አሜን አሜን። አንድ ሰው አሜን ይበል። እንዲህ ይላል አንድ ሰው የሚያስቀኝ፣ ባለፈው አንድ ወንድም አግኝቼው እንደዚህ አለ። ሁሉም መልእክት አንድ አይነት፣ የሆነ ነገር ይታየኛል። የሆነ ጥቁር ክንፉ ረዥም የሆነ መጥቶ ጣራ ላይ ሲያርፍ አየው። የእግዚአብሔር መንፈስ ምታው ይለኛል፣ እንገስጻለን። ዝም ብሎ በመላመት ነው። እንደዚህ አይነት መልእክት አይሰራም። አንድ ሰው አሜን ይበል። ያየኸውን ብቻ ትናገራለህ። እግዚአብሔር አምላክ በአደባባይ ላይ ያየኸውን ይመሰክርልሃል። ያልታየ ነገር በፍጹም በምድራችን ላይ አይነገርም። ኮተት በኢየሱስ ስም ይበቃል። አንድ ሰው ጮሆ አሜን ይበል። ህዝቡም ከዚህ በኋላ ጀንክ የሆነውን ገለባ የሆነውን ከእግዚአብሔር ያልሆነውን የሚያይበት መንፈስና አይን ይሰጠዋል። ዝም ብሎ ዝዋይ ነው፣ ተሰጥቶት ነው። እዛ ቢሄድ የኔ ነገር ይሰራል ብሎ
አይቶ አጥርጥሮ አምኖ መንፈስ ቅዱስ ወደሚሰራበት ብቻ ይመጣል። አንድ ሰው አሜን አላለም? አሜን። ሳይሰጥ እንቅስቃሴ ይቆለፋል። አሜን። እስኪ ያዝ ቁልፉን፣ ቁልፉን ያዝ በኢየሱስ ስም በል። ሳይሰጥ የሚንቀሳቀስ እንዳይኖር በል። ዛሬ ቆለፍኩት። ማን ነው የሚሰጠው? በቃ ሳይሰጥ እንቅስቃሴ ይቆማል። አሜን አሜን። ምክንያቱም 2014 የምን አመት ነው? መንፈስ ቅዱስ ይቀናል። ብቻውን የሚሰራበት ጊዜ ነው። እዚህ አምታታለው ምናምን ምትል አይቻልም። በ2014 አይ ፕሮፌሳይ አመቱን ገና ከምንም ጀምር ያለው እግዚአብሔር ተናግሮኝ አምታታለው። ከመንፈስ ቅዱስ ጋር ፎካከራለሁ። የለም ባቋራጭ የለም። ይሰብራል መንፈስ ቅዱስ ራሱ። አንድ ሰው አሜን አላለም? እርሱ ያለው ብቻ፣ እርሱ የሰጠው ብቻ፣ እርሱ የላከው ብቻ፣ እርሱ የገለጠው ብቻ በኢየሱስም በ2014 ይቀጥላል። አሜን አሜን። ኢየሱስ ይባረክ። በኢየሱስም ራእይ ታያላችሁ። እግዚአብሔር ቃል ሲናገር ሐዋርያት ሥራ 10 ላይ ጴጥሮስም ወደ ሰገነቱ ሲወጣ ተመስጦ መጣበት ይላል። He saw a vision. ማኩራ ዲያባስ because he has a spirit of God. የእግዚአብሔር መንፈስ አለበት። አይኑ የተከፈተ ነው። ከሰማይ ሸማ ሲወርድ አየዋል። ሻና ኩራ ዲያባ። ጆቻችሁን አንሱ። አሁን ቁጭ ብለ ሆነ ተኝተ ሆነ ስትሄድ ሆነ እየነዳ ሆነ ታክሲ ውስጥ ሆነ ባጃጅ ውስጥ ሆነ በጌታ በኢየሱስ ስም የመንፈስ ቅዱስ አመት ነው። ማየት የሚገባህን አይኖች ተከፍቶ ታያለህ። ማየት የሚገባሽን አይኖችሽ ተከፍቶ ታያለሽ። በኢየሱስ ስም መንፈሳዊ አይኖች ይከፈታሉ። ተከፈቶ በቃ አንተ ዝም ብለህ አይኖችን ዘጋ ስታረክ ሻኑሪ ያሳፉ ኢታልቡና ሚክላ ፕራዲያማ ይከፈፈትልሃ። አንድ ሰው ጮሆ አያለው በል። ምክንያቱም በል የመንፈስ ቅዱስ አመት ነው። አሜን። አራተኛው መንፈስ ቅዱስ ኃይልን የሚሰጥ አምላክ ነው። Everything needs power. ሁሉም ነገር ኃይል ይፈልጋል። አሜን። አንድ ሰው ጮሆ አሜን ይበል። አንድ ሰው ጮሆ አሜን ይበል። ለመፈወስ ምን ያስፈልጋል? ድል ለማድረግ ምን ያስፈልጋል? ምን ያስፈልጋል? ባለጠጋ እንኳን ለመሆን ምን ያስፈልጋል? ሰዎችን ለመፍታት ምን ያስፈልጋል? ኃይል ኃይል ያስፈልግም? ያለ ኃይልም የሆነ ነገር አለ ወይ? የዚህ ምድር ኃይል አይደለም። ከተፈጥሮ በላይ የሆነ ኃይል ያስፈልግም ወይ? እግዚአብሔር አምላክ ስሙ ይባረክ። በ2014 የመንፈስ ቅዱስ አመት ስለሆነ ለሚገባው ኃይልን ይሰጣል። አሜን። ኃይል የት ነው ያለው? መንፈስ ቅዱስ ጋር ነው ያለው። አሜን። እግዚአብሔር ቃል ሐዋርያት ሥራ ምዕራፍ 1 ቁጥር 8 ላይ የእግዚአብሔር መንፈስ በእናንተ ላይ በወረደ ጊዜ ኃይልን ትቀበላላችሁ። The reason why the spirit of God came upon you is to have a power. የእግዚአብሔር መንፈስ አንተ ላይ የሚመጣበት የመጀመሪያው ምክንያት ወንበር ሊያሰብር አይደለም፣ ተሽከርክረ መሬት ወድቀህ እንድትነሳ አይደለም። የመጀመሪያው ዓላማ የእግዚአብሔር መንፈስ እላይህ ላይ የሚመጣው ኃይል ኃይል። አንድ ሰው ጮህ ኃይል ይበል። አንድ ሰው ጮህ ኃይል ይበል። ኃይል እንዲኖር ነው። አሜን አልከኝ? አሜን። አንድ ሰው አሜን አላለም? አሜን። የወረደባቸው 120 የሚሆኑ በኢየሩሳሌም የነበሩ ሰዎች ኃይል ከወረደባቸው በኋላ ከልጅነት ጀምሮ ሽባ የነበረውን በዚህ ኃይል አስነሱት። እውሮችን በዚህ ኃይል አበሩ። የታሰሩትን በዚህ ኃይል ፈቱ። ለሰዎች በዚህ ኃይል በረከት ሆኖ በኢየሱስም የመንፈስ ቅዱስ አመት ነውና በኃይል መገለጥ ይሆንላችኋል። አንድ ሰው ጮሆ ኃይል ይበል። አሜን። ኃይል በሉ እስቲ። አንድ ሰው ስሙኝ፣ መንፈስ ዓለም ላይ ሁለት ኃይል አለ። የጨለመውም አለ የብርሃኑም አለ። አንዳንድ ሰዎች ታቁ እንደሆነ ገና በማለዳ ሲወጡ
አፋቸው ከዚ ተነስተው ጆሮአቸው ጋር ይደርሳል እና እናቶች አባቶች ሲናገሩ መጋኛ ነው አሉ። አዎ የመጋኛ መንፈስ አለ የሚያጣም በምንድን ነው ብትሉ ሷ አይመጣው ምን አይመጣው የሆነ የጨለማ ኃይል መጥቶ አዙሮበታል ዝጋር አአ ከኃይል ሁሉ በላይ የሆነው ኃይል በላያችሁ ላይ ያርፋል። የእግዚአብሔር መንፈስ በላያችሁ ላይ ሲመጣ ኃይልን ትቀበላላችሁ። ጆቻችሁን አንሱ። የመጋኛ ኃይል፣ የደጋሚዎች ኃይል፣ የጠንቋዮች ኃይል፣ ያስማተኞች ኃይል፣ ይወላችሁ የሞራ ገላጮች ኃይል፣ ያዶኮብሬ፣ የወፌ፣ የወሰንጋላ፣ የጠቋር በዚህ ምድር ላይ የሚንቀሳቀሱ የብሱን ያዙ፣ አየሩን ያዙ፣ በውሃ የሚሰሩ፣ በጽዋት ላይ የሚሰሩ፣ በሰው በእንሰሳ የሚሰሩ፣ በእጽ የሚሰሩ የትኛውም የደጋሚ ኃይላት በጌታ በኢየሱስ ስም የእግዚአብሔር መንፈስ በላያችሁ ላይ በሚያመጣው ኃይል በኢየሱስ ስም ይሰበራሉ። አንድ ሰው ጮሆ 2014 የኃይል አመቴ ነው በሉ። አንድ ሰው አሜን አላለም? አንድ ሰው አሜን አላለም? ያላችሁ በ2014 በርግጥ አሁን ከመናገረው እነት ጋር ካላችሁ የሆነ ደጋሚና ሟርተኛ የሚሰራበት ቤት ድንገት እናንተ ሳታቁ ተጋብታችሁ ደናደራችሁ ስትሉ ድፍት የሚል ነገር ታያለ። የቃሌ ራሱ ይከብዳል። አንድ ሰው አሜን ይላል። ያው እጆች ላይ እንደዚህ ጨብጠህ እጅ ላይ ራሱ ሜልት ሲያረግ ሲቀልጥ ታያለ። ተቀበሉ ይሄንን። አይ ውጭ አላችሁ ውሰዶ በዚጋ ውሰዶ። አንድ ሰው ጮሆ ኃይል ይበል ባባ። እኔ በኃይል አገልግሎት በጣም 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 አምናለሁ። የኃይል አገልግሎት በጣም ይማርከኛል። እግዚአብሔርን የማይበት አምላኬ ሲንቀሳቀስ ምረዳበት ትልቁ መንገድ when the power manifest ነው። ዝም ብሎ እንትን አልወድም። አንድ ሰው ጮሆ ኃይል ይበል። ዘንድሮ እንግዲህ ይለያል። አጠገብ ያለው ሰው 2014 ይለያል በሉ። ተናገርስ ይለያል በሉ። ኢትዮጵያ ምድር ላይ ገና የኃይል ጥረት አለ። ታውቃላችሁ የኃይል ጥረት አለ። የኃይል ጥረት አለ። እውነቴን ነው የምላችሁ የኃይል ጥረት አለ። እኔ አንዳንድ አፍሪካ ሀገሮች ላይ የማየው ኃይል ገና የለም። የኃይል ጥረት አለ። ምናልባት እግዚአብሔር አምላክ በዚህ ቃል የሚያምን አንድ ሰው አግኝቶ እንደሆነ በ2014 በኢትዮጵያ ምድር የሚሆነው አፍሪካ ምድር ላይ ከሚሆነው ነገር ሁሉ ይልቃል። በምን ብትሉ በእግዚአብሔር ኃይል። አንድ ሰው ጮህ ኃይል ይበላ። ኦዮ ኦሮሞሺ ካፓቲ ራቮሶ ፖሮዲያ። አሜን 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 አሜን። የክራንች ማአት የውልቸር ማአት የሚሰበሰብበት አመት የመንፈስ ቅዱስ አመት ነው። የኤችአይቪ ፖዚቲቭ የሆኑ ሰዎች በብዙ አንድ ሁለት አይደለም እንደዚህ የነ ሶስት አይደለም በብዙ ሺ የሚቆጠሩ ኤችአይቪ በሽተኞች ነፃ ሆነው የሚመሰክሩበት አመት የመንፈስ ቅዱስ አመት ነው። ብዙ በካንሰር የተያዙ ገዳይ በሽታ የሚባላል በገዳይ በሽታ የተያዙ ሰዎች ለእግዚአብሔር ክብር መጥተው የሚመሰክሩበት አመት 2014 የመንፈስ ቅዱስ አመት ነው። አንድ ሰው ጮሆሎ የኃይል እጥረት ከምድሬ ላይ ያበቃል ይበል። አሜን። እሚሰራ ኢየሱስ ትፈልጋላችሁ? እሚሰራ አሜን አላላችሁ? እሚሰራ እግዚአብሔር አይሻላችሁ? እሚሰራ የኔ እግዚአብሔር እሚሰራ ነው የሚል ሰው እሚሰራ ሰው በድርቅና አይደለም ፕራክቲካሊ ታንጅብል። አንዳንድ ሰው ድርቅ ነው የሚለው አያምንም። እምነትና መድረክ በጣም ይለያያሉ። የሚሰራ እግዚአብሔር የሚፈልግ ሰው በቃ አንዳንዱ አፍሮ ነው ዝም ብሎ የሚከተለው ምንም ኃይል አላየም ገና አንወሻሽ ምንም አላየም ውሸት ምንም ሳያይ ነው ዝም ብሎ በቃ በድርቅና ሊሆን ይችላል ይሆነ ፈርቶ ወይ አላቀም ብቻ ሪል የሆነ ኃይል የሚፈልግ ሰው ጆቹን ያንሳው። ማናኩራ ዲያቮሲ ካፓራቫጂና ሞሲያ ፓራዲያም። እግዚአብሔር እንደዚህ ብሏል በ2014 የመንፈስ ቅዱስ አመት ስለሆነ ኃይል በኢትዮጵያ እጥረት አይኖር። የኃይል እጥረት ከኢትዮጵያ ምድር ላይ ያበቃል። በድሮ ዘመን እንደዚህ ነበር። የእግዚአብሔር ቃል ሲል በርሱ እግዚአብሔርን የምንጠይቅበት ሰው ይኖር ይሆንን አሉና ሳሙኤል ጋር እንዲህ ነበር ሰው የሚሄደው እስቲ እግዚአብሔርን እንጠይቅ ብለው ሲመጡ ባንተ እግዚአብሔርን አያጡትም። አሜን አሜን።
ይሄ ዘመን 2014 ነው። ጥምልምል ያለ ሽባ ይዘው መጥተው አይመለሱ። አንድ ሰው አሜን አላለ? አንካሶች፣ ኩንድሾች፣ እውሮች፣ የማይሰሙ የታሰሩ ብዙ ችግር ያለባቸው ሰዎች መጥተው አይመለሱ። በ2014 በኢትዮጵያ ምድር ላይ አዋጅ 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 የመንፈስ ቅዱስ አመት ነው። እጥረት ይቆማል። እንደን የእግዚአብሔር መንፈስ ራሱ ነው የሚያረጋው። አሜን አሜን። አምስተኛው መንፈስ ቅዱስ እውነተኛ ምስክር ያረጋል። የጥቅስ ምስክር ሳይሆን የኢየሱስ ምስክር መሆን የሚፈልግ በእውነት በቃ አርጎ አሁን እዚህ መሰከሩ ሰዎች ቅድም አይታቸው አርጎላቸው ነው እውነተኛ ምስክር ይባላል። ዝም ብሎ የውሸት አይደል አርጎ የእግዚአብሔር ቃል ሲናገር እግዚአብሔር መንፈስ በኃይል ይወርድባችኋል ኃይልም ትቀበላላችሁ ካለ በኋላ በኢየሩሳሌም በሰማርያ እንዲሁም በይሁዳ ምስክሮቼ ትሆናላችሁ። የኢየሱስ ምስክር ለመሆን የእግዚአብሔር ኃይል ያስፈልጋል፣ መንፈስ ቅዱስ ያስፈልጋል። አንዳንዱ ዝም ብሎ ወይ ተቀጥሮ ነው ትራክት ለማዞር ምንም አልገባውም። ይሄ የውሸት ምስክር መሆን የውሸት ምስክር ደግሞ አይሰራም አይሰራም። የውሸት ምስክር የእውነት ምስክር ለመሆን የሚፈልግ ሰው የእውነት አንተ ወንድሜ ኢየሱስ ክርስቶስ ያድንሃል ብለህ የእውነት ምስክር መሆን የምትፈልግ ሰው አለ እዚህ ውስጥ አለ? የእውነት ያድንሃል ብለህ ማታፈር አድኖ ማየት የምትፈልግ በቃ ያወጣሃል ከዚህ ሰዓት ውስጥ እመን ኢየሱስ አዳኝ ነው ብለህ አለማፈር የምትፈልጉ ሰዎች አላችሁ። በመንፈስ ቅዱስ እርዳታ ነው። በ2014 የመንፈስ ቅዱስ ዓመት ላይ አንተ መስክረህ የማታፍርበት ኃይል ያገኛል። ሲጆቻችሁ ነው እውነተኛ ምስክር ሆናለሁ በሉ። እውነተኛ ምስክር ሆናለሁ በሉ። እውነተኛ ምስክር ውስጥ ሆናለሁ በሉ። አሜን አሜን። የሆነ ነገር ቢደቀንም የሆነ ነገር ቢመጣም እውነተኛ እውነተኛ ነው። አሜን። አንተ ምናምን ስሎት አይ እኔ እኮ ሳስበው ለእንትና ብዬ ነው እንጂ እኮ እኔ በጌታ አልነበርኩም ምናምን የሚል ሰው ይጠፋል። አሜን። እኔ እኮ እንትን ብዬ ነው እንጂ እኮ ዝም ብዬ ስቀልድ ነው እንጂ ችግር የለም አሁን እኔ እተዋለሁ ችግር የለም እኔ ወደ ቀድሞ መለሳለሁ የሚል ቀላል ሰው ይጠፋል። እውነተኛ ምስክር ከሆንክ ያየኸውን አይተሃል። ስለዚህ how could you deny? ኤርሚያስ እንዲህ አለ ቃሉ በአጥንቶቻችን ገብቷል። how could I deny? እንዴት መካድ ይችላል? በቃ ይሄ ግድግዳው ነጭ ነው ብዬ ብናገር ሁላችሁ ማይታችሁ ትስማማላችሁ። ለምን? ምስክሬ እውነት ነው አይታችኋል። አሁን የውሸት ይቀራል። የኢየሱስ ምስክር ለመሆን የውሸት ይቆማል። በ2014 መንፈስ ቅዱስን የሚፈልግ በ2014 እውነተኛ የኢየሱስ ምስክር በኢየሱስ ስም ትሆናላችሁ። ያድናል ካልክ ያድናል። አንዳንዶቹ አይተው ነው እዛ እንሄዳለን ትፈወሳል ይላሉ። ይፈወሳል። እዛ እንሄዳለን ታምራት ይሆናል። ይሆናል። እዛ እንሄዳለን የኔ ታሪክ ይቀየራል። ይቀየራል። ምስክራቸው የእውነት ነው። የኢየሱስ ምስክር እንደዚህ ትሆናላችሁ። አሜን። የታለ ታድናል ያድናል ብላል ነበር እንዴ ምናምን ስለ አይ ዛሬ አንተ ቀን ስላልሆነ ምናምን ብሎ በሚል ነው ነው ያድናል ካልክ ያድናል። አይ ሌላ ቀን ባያል ባክ አመላለስከ ካሁን በኋላ ያድናል ብለ የታለ አ በምስክር አታፍሩ። አሜን። ማን ካለ ነው ግን ማን ከመጣ ነው ግን 2014 የምን አመት ነው? የምን አመት ነው? የምን አመት ነው? አሜን። ኢየሱስ ይባረክ። አሜን። መንፈስ ቅዱስ ፈራጅ ሆኖ ይገለጣል በ2014። አሜን። መጽሐፍ ቅዱስ አይታችሁ እንደሆነ ሐዋርያት ሥራ ምዕራፍ 5 ከ3 እስከ 5 ስታነቡ አንድ ባልና አንድ ሚስት ታያላችሁ። በውሸት የሚናገሩ ቤት ሸጡ ይላል አመጡ ይላል። ሲያመጡ ግን ሌላውን አስቀርተው ደብቀው ይሄ ነው ብሎ በነ ጴጥሮስ ፊት መጡ ይላል። እግዚአብሔር ቃል ሲናገር አንተ ሰውን ሳይሆን መንፈስ ቅዱስን ታታልላለህ የሚባልበት ዘመን 2014 ነው። አሜን። ይኸውልህ የመንፈስ ቅዱስ ቅባት የመንፈስ ቅዱስ ኃይል እላይህ ላይ መጥቶ አንተ ፊት የዋሸ እዛው ፊት ይወድቃል። አሜን።
ጌታ ፎራያ የገባው ሰው ካለ ጮሆ አሜን ይበል። አንቺ ላይ ያለው መንፈስ በፍጹም ሰው መቅጠፍ መዋሸት የማይችልበት ይሆናል። አንተ ፊት ወተት መናገር አይቻልም። የሚናገረው ሰው እግሮቹ ሳይወጣ ፊትሽ ይወድቃል። መንፈስ ቅዱስ እውነተኛ ፍራጅ ሆኖ የሚገለጥበት ዓመት 2014 ዓመት ነው። አንድ ሰው ጮሆ አሜን ይበለኝ። መንፈስ ቅዱስ ፈራጅ ሆኖ ይገለጣል። አሜን አላለም አንድ ሰው? አንድ ሰው ጮሆ አሜን ይበል። አሜን። በአባታችን ቤት የሚቀጥፉ ሰዎች የሚጣሩበት ዓመት 2014 ነው። አንድ ሰው አሜን ይበላ። በ2014 ወንድሞችን በእውነት መዋሸት አይቻልም። እህቶችን መዋሸት አይቻልም። የእውነት እግዚአብሔር የሚከበርበት ዓመት ነው። እግዚአብሔር በእርሱ አካል በሆነችው ቤተ ክርስቲያን የፍርድ ቃል ይጀምራል። ቤተ ክርስቲያን ተከበረች ነው የሚለው። ሂዱ አምስተኛውን ምዕራፍ አሁን የነገርኳችሁን ከሶስት እስከ አምስት ሄዳችሁ ስታነቡ ታያላችሁ። ሐዋርያ ሥራ ምዕራፍ አምስት ቁጥር ሶስት እስከ አምስት ድረስ እንደዚህ ይላል። ጴጥሮስም ሐናንያ ሆይ መንፈስ ቅዱስን ታታልላለህና ከመሬቱ ሽያጭ ታስቀር ዘንድ ሰይጣን በልብስ ሞላ። ሸጠው ያንተ አልነበረምን? ከሸጥከውስ በኋላ በስልጣን አልነበረምን? ይህንን ነገር ስለምን በልብህ አሰብ? እግዚአብሔርን እንጂ ሰውን አልዋሸህም አለው። ሐናንያም ይህን ቃል ሰምቶ ወደቀ፣ ሞተም። በሰሙት ሁሉ ላይ ታላቅ ፍርሃት ሆነ ይላል። አሁን ቤተ ክርስቲያን የምትከበርበት ዓመት የመንፈስ ቅዱስ ዓመት ገባ። አጭበርባሪ የሚጠረግበት ዓመት ነው። አረ አንድ ሰው አሜን ይበል። እግዚአብሔር እየተናገረ ነው። አጭበርባሪ የሚጠረግበት ዓመት ነው። በዚህ በ2014 የመንፈስ ቅዱስ ዓመት እግዚአብሔር አምላክ የመንፈስ ቅዱስን ክብር በኃይል ከመግለጡ የተነሳ ቤተ ክርስቲያን ትፈራለች። ቤተ ክርስቲያን ትከበራለች። እውነተኛ የእግዚአብሔር ባሪያዎች ይከበራሉ። እግዚአብሔር በክርስቶስ ኢየሱስ ያለው ዝና እስከ ምድር ዳርቻ ይሰማል። ለምን ብትሉ መንፈስ ቅዱስ በፈራጅነት በቤተ ክርስቲያን ይገለጣል። አንድ ሰው ጮሆ አሜን አይል። የመጨረሻውና ሰባተኛው መንፈስ ቅዱስ ይፈታል። አሜን። እዚህ ውስጥ ያላችሁ ዛሬ እንኳን የታሰራችሁ አንዳንድ ሰው እችን ነገር ትንሽ ልንገራችሁ። መታሰር ማለት ሁለታችሁ እጃችሁን እዚህ ጋር ኦኬ። አሁን በስጋ ሁሉም ሰው እጁ ላይ ምንም እስራት እንደሌለ የሚያቅተው ነገር የለም። መንፈስ ዓለም የታሰረ ሰው ማለት ምን ማለት ነው? አጋንንት ወይም የጨለማው ዓለም አንድ ሰው ውስጥ ገባ ማለት ያ ሰው የሰይጣን መንፈስ ወይም አጋንንቱ ገብቶ ሊፈጽመው በሚፈልገው ሐሳብ ስለሚንቀሳቀስ በዛ ሐሳብ አቅጣጫ ላይ ሰውየው ሊሚት ይደረግለታል፣ ይታሰራል። ለምሳሌ ስራ እንዳይሳካለት በድግምት የታሰረ ሰው መልእክተኛው ወይም ደጋሚው ድግምቱን ወደ እሱ ሲልክ አጋንንቱን ሲልክ ሰውየው ውስጥ ገብቶ የተላከው ጋኔን የተላከበትን ምክንያት ሲፈጽም ሰውየው ምን ይሆናል? ስራ የተባለ ነገር አይሳካለትም። በሌላ አባባል ለስራ በሚሆነው ነፃነት እንዳይንቀሳቀስ ሰውየው ምን ብሏል? ታስሯል። ዛሬ ይፈታል። አሜን አላለም አንድ ሰው? አንድ ሰው ጮሆ አሜን ይበል። ምን ይላል ሰውየው? እንዳትሆን የሚፈለጉ ነገሮች በጠቅላላ እንደ ተግዳሮት ፊት ላይ ተቀምጠው ከሆነ የእግዚአብሔር መንፈስ ሲመጣ ሰውየው እጁ ላይ ያለ ገመድ፣ አናቱ ላይ ያለ ቀንበር ይሰበርለትና ሰውየው ነፃ ይሆናል። አሜን። በሌላ አጭር አማርኛ ብዙ እያያችሁ ስለሆነ አንዱን ነገር ልናገር። ለምሳሌ ሴቲቱ እዚህ ብዙ ሲመሰክሩ አይታችኋል። መውለድ አትችልም። ሴት እንደምትወልድ ይጠበቃል ካገባች በኋላ። ግን ሰው ሁሉ በነፃነት የሚያረገው የሚሆንለት ነገር አንቺ ጋር ሲመጣ የተቋጠረ ከሆነ በሌላ አማርኛ ታስረሻል ማለት ነው። መፈታት ማለት ይሄ ያሰረውን ከላይሽ ላይ መስበር ማለት ነው።
አራት አመት አምስት አመት ስድስት አመት የማይወልዱ ሰዎች አጋንንት በዚህ ዓላማ ገብቶ ማጸናቸውን የዘጋ መንፈስ ሲወጣ ሴቲቱ ትወልዳለች። ያ ማለት ሲወጣ ሴትየዋ ምን አለች ማለት ነው? ተፈታች ማለት ነው። የኢየሱስ አገልግሎት 90% ዴሊቨራንስ። አሜን። ኢሳይያስ ላይ የተነገረለትን ቢትም ሄኑኑ ነው። የጌታ መንፈስ በኔ ላይ ነው የታሰሩትን እፈታ ዘንድ። አሜን አሜን። ኢየሱስ በሄደበት ሁሉ ይፈታ ነበር። ዛሬም እንፈታለን። አሜን። ኢየሱስ ይባረክ። መቼ ነው ግን ስትሉ የእግዚአብሔር መንፈስ ሲመጣ። መሳፍንት ምዕራፍ 15 ቁጥር 14 ላይ ሶምሶም ላይ የእግዚአብሔር መንፈስ ወረደበት ይላል። ምክንያቱም ታስሮ ነበረ፣ ተይዞ ነበረ። አስረው ነው ወገኖቹ የሰጡት። ግን ይሄ የታሰረው እስራት እንዴት ሆነ ስትሉ የእግዚአብሔር መንፈስ በላዩ ላይ ሲመጣ በእጁ ያለው ገመድ ፈትል በእሳት እንደሚበላ ተበላ፣ ማሰሪያውም ተበጠሰ ይላል። ዛሬ ውጭ ያላችሁ ከተለያየ አገር የመጣችሁ አይዶን ነው የቱ ጋር እንደሆነ እናንተ እስራት አላቅም፣ ግን መንፈስ ዓለም ላይ የታሰራችሁ በስጋ ወይም በዚህ ፊዚካል ዓለም ላይ እንዲህ የምትንቀሳቀሱ የታሰራችሁ ሰዎች አይ ፕሮፌሳይ ዛሬ የእግዚአብሔር መንፈስ በኃይል በላያችሁ ላይ ይመጣል። ትፈታላችሁ፣ ትፈታላችሁ፣ ትፈታላችሁ። ማሰሪያው ከላይ ይበጠሳል። በልጩና ማሰሪያው ከላይ ላይ ይበጠሳል በሉ። ምኑ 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 ወንድሞች ምኑ ነው የሚበጠሰው? የድግምት ምኑ? የጥንቆላው ምኑ? የአስማተኛው ምኑ? የሟርተኛው ምኑ? የመርገም ምኑ? ምን ይላል? መቼ? ኦ መቼ? በማን ኃይል? በማን ኃይል? በማን ኃይል? አንድ ሰው ጮሆ እሳት ይበል ባካችሁ። ታንክ ዩ ጂሰስ። የመንፈስ ቅዱስ ዓመት ነው 2014። የመንፈስ ቅዱስ ዓመት ነው። ያለ መንፈስ ቅዱስ እውነቴን እንምላችሁ፣ ያለ መንፈስ ቅዱስ እኔ ጴንጤነት አያስፈልገኝም። It's just religion. ሃይማኖት ነው ምን ያደርግልኛል? It's such a waste of time. ጊዜ ማባከል። I don't want to be religious መሆን ሃይማኖተኛ መሆን አልፈልግም። ትፈልጋላችሁ? እዚህ ውስጥ ትፈልጋላችሁ? የሚያቅለሸልሽ እንጨት እንጨት የሚል ነገር ያለ መንፈስ ቅዱስ ዝም ብሎ ጴንጤ መሆን የተወጋ ይሁን። አንድ ሰው አሜን በሉ። የእግዚአብሔርን እጅ ባላይ ሰው የማይፈታ ሰው የማይድን ቢሆን ኖሮ የመጀመሪያው ሰው እኔ እናንተ መሃል ምን አደርጋለሁ? እጆቻችሁን አንሱ። ነገር ግን ልክደው የማልችል የእግዚአብሔር መለኮታዊ ኃይል አሁንም ይሰራል፣ በ2014 ይሰራል። ገና የፌስቡክ ገጻችንን ፕሮፌት ደረሰ ላቀው ህዝባር አኖይንቲንግ ቲቪ የሚለውን ላይክ እና ፎሎ ያድርጉ። እንዲሁም የዩቲዩብ ቻናላችንን አኖይንቲንግ ቲቪ ቻናል የሚለውን ሰብስክራይብ ያድርጉ። በየጊዜው የምንለቃቸውን የተለያዩ ቪዲዮዎች እንዲደርሱ የደውል ምልክቱን ይጫኑ።